السلام عليكم ورحمة الله وبركاته. عندنا نتب يعي صلاة بتلاقي مكنيات هيدن وجي تسباس بن مسكن مانشل كهونا بيتوس مسكن اندميتشال ايتنا بيتوس نسجد الله ليلا كده لعيد سنوت راساتشن اسامرن دمنوت هلو بيتوس يعيد كان راساتشن اسامرن سونتاتشن تاتبن ترو لبسن لبسن وندوش ترو شتون تكبتو راساتشن ازغايتو بيتوس ابرو يسجد الله. አንደኛው ይሄ ነው። ሁለተኛው ጥብ ደግሞ ያየነው ስንት ረካዓን የሚሰገደው የሚለው ነው። ዒድ ሰላት የሚሰገደው ሁለት ረካዓ ነው። ሁለት ረካዓን የሚሰገደው። ሶስተኛው ጥብ ያየነው አሳጥር ስናይ ስንት ተክቢራን የሚባለው ለዒድ አይተናል። እሱም የመጀመሪያው ረካዓ ላይ ሰባት ተክቢራን የሚባለው። ይሄ ደግሞ ከተክቢራተ ኢህራም ጋር ነው። ከተክቢራተ ኢህራም ጋር ነው። ተክቢራተ ኢህራም የሚባለው ሰላት ስናስር ምን ነው ነው ከሱ ጋር ሰባት እንላለን የመጀመሪያው ረካዓ ላይ። ሁለተኛው ረካዓ ላይ ደግሞ አምስት እንላለን ማለት ነው። ሌላኛው ነጥብ ያየነው በዚህ መሐከል በተክቢሮች መሐከል ምንም የሚባል ዝክር ከረሱላህ ዐለይሂ ወሰለም አልመጣ። ሌላኛው ነጥብ ደግሞ ያየነው ተክቢሮችን ካልን ከጨረስን በኋላ ነው ዱዓው ልስቲፍታህ የምንለው። ከዛ በኋላ አዑዙ ቢላህ ብለን ወደ ቅራአት የምንቀጥለው ማለት ነው። ሌላኛው ነጥብ አሳጥረን ስለ ዒድ ስናወራ ሲፈ ሰላት ዒደይን ስናወራ የሚጠቀሰው ምንድነው? እጆችን እናነሳለን። ለእያንዳንዱ ተክቢራ እጆቻችን እናነሳለን እያንዳንዱ ማለት ነው። ሌላኛው ደግሞ ለምሳሌ ከሚባሉ ተክቢሮች አንድ ሁለት ካመለጠው አንድ ሰው ምን ማድረግ አለበት? ከኢማሙ ጋር በደረሰበት ተቀጥሎ የሚሰግደው። ለምሳሌ ለክ ኢማሙ እየሰገደ ሁለተኛው ተክቢራ ይደረሰ። ሁለተኛ ተክቢር ሲባል የመጀመሪያው ረካዓ ላይ ተክቢራተ ኢህራም አለ ኢማሙ፣ ሁለተኛ አላሁ አክበር አለ። በዚህ ሰዓት አንደኛው ሰው መጥቶ ከሱ ጋር አሰር ምን ማድረግ አለበት? እሱ ከደረሰበት ያስርና خلاص ያለፈው አለፈው ነው። ምንም ቀዳ የሚያወጣ ነገር የለም ማለት ነው። የሚያወጣ ነገር ምንም የለም። ሌላኛው ያየነው ነጥብ ምንድነው የሚቀራው የሚለው ነው። ምንድነው የሚቀራው የሚለው ነው። የመጀመሪያው ረካዓ ላይ ከፋቲሃ በኋላ ሰብሂስ መርቢከ ለዓላ ይቀራ ሱረቱ አዕላ። ሁለተኛው ደግሞ ሱረቱ አልጋሺያ ይቀራል። ወይን ደግሞ የመጀመሪያው ረካዓ ላይ ከፋቲሃ በኋላ ሱረቱ አልቃፍ ይቀራል። ሁለተኛው ደግሞ ሱረቱ አልቀመር ይቀራል ማለት ነው። ይሄን ደግሞ እነዚህ ሱራዎችን ያላፈዘ ሰው ደግሞ የተመቸውን ያፈዘውን ይቀራና በዛ ሁኔታ ይሰግዳል። ኹጥባ ግን የለም። ኹጥባ ግን የለም። ኹጥባ የሚደረገው ሁሉም በተሰባሰበበት ሌላ ጊዜ እንደምሰግደው ዒድ ሁኔታ ካለ ነው ኹጥባ የሚደረገው እንጂ ቤቱስ ኹጥባ አይደረግም። ሌላኛው ያየነው የዒድ ሰላት መጀመሪያው የሚሰገደው ፀሐይ ከወጣችና ቀይደ ሩምህ ፀሐይ ወጣ ቀይደ ሩምህ እስከ ቆይ ድረስ ወይ ደግሞ ሩብ ሰዓት ጠብቀን ማለት ነው። እንደዛ ደግሞ ሌላኛው ያየነው የዒድ ሰላት ጊዜው መጨረሻው እስከ መቼ ነው? ኢለዘዋል ነው ማለት ነው። በአጠቃላይ ያየነው አሁን በዒድ ሰላትን ቢዝስ እንዴት መስከረ አለብን የሚለው እና ያየነው ማለት ነው። ይሄን ሰምተን ከመጠቀምበት ሰዎች አላህ ያድርገን። ዒድን በጥሩ ሁኔታ እናሳልፍ አላህ ያድርገን። ይሄን በሽታም ደግሞ አላህ ያንሳልን። ወከዳሊከ የጾምነውን ጾም የሰገድነውን ሰላት የቀራነውን ቁርአን ለይት ቆም የሰገድነው ነገር ሁሉ የሰጠነው ሰደቃ ያልነው ዚክር ይሄን ሁሉ አላህ ይቀበለን። ትምርተን ዝራ ያቆማለው። والله تعالى اعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.